ይችላል እንግሊዘኛ አስተዋራ ደስ አይለውም በቃ ብዙ ጊዜ ደግሞ እንደዚህ የሚደብረው ሰው እንግሊዘኛ ራሱ ማይችል ሰው ነው እኔ አቁ ነው ምነግር ለሴስም ያንን ስትሰጥ ዘቢደር ብለ ለሴስም ያንን ስትሰጥ ቆንጆ ከመሆንሽ የተነሳ አንቺን ሲጠብቅ ዘቢደርልሽ አዎ ጥበቃ ይደረልሽ እንደማለት ነው ዘመድ እንዳለ ዘቢደር አሁን ይሄ በጣም ደስ የሚለው ነው ከተማ ውስጥ ዙር አዲስ አበባ ውስጥ ለምሳሌ ካላይ ማማሪኛ ከታች በእንግሊዘኛ ነው የሎኬሽኖቹ ሰው ቴክኖሎጂ ተመልከት ቴክኖሎጂ በሙሉ አብዛኛው በእንግሊዘኛ ነው ታይፕ የምታረገው በእንግሊዘኛ ነው እንዴት ነው ሰላም ነው የጉጉ ፖድካስት ተመልካቾች እኔ ብሩክ እባላለሁ ብሩክ በሉ እባላለሁ እኔ ዳግም መኮንን ነኝ እና ዳይሬክተራችን ደሞ አሉ ለማንኛውም እኔ ብሩክ እባላለሁ YouTube ላይ Spotify ላይ Apple Podcast ላይ ያ ተጨማሪ መልእክት Google Podcast ላይ Radio Podcast የሚባል አለ Radio Podcast ላይ አንከር የምትጠቀሙ ካላችሁ ያ ሁሉም ላይ ታገኙናላችሁ በኮሜንቶች በጣም ብዙ ይደርሱናል ሶሻል ሚዲያ ላይና ከሚደርሱን ኮሜንቶች መካከል አብዛኞቹ ምንድነው የሚሉት እንግሊዘኛ መናገር እውቀት ሆኖ ነው ወይ እንግሊዘኛ የተለባለቃችሁ ነው ታወሩት አሃ ወይም የፈረንጅ ቡዳ በልታችሁ ነው ወይ አዎ ብዙ ችግሩ እኮ ቡዳ ሲበላኩ እንደበላ አታቀምና በልቶ ቡዳ ቢሆን አናቀምና ግን ቡዳ መዳኝት ነው ያሰራው ለፈረንጅ ቡዳ ደግሞ ስፔሲፊክ የፈረንጅ ቡዳ ደግሞ ከባድ ነው አታቆሙላ ሲበላ ሆነ ቀላ ብሎ ነው የሚመጣው ምናምን ነገር እና ስለውቀትነቱ እነቱን ለመናገር እኔ ቋንቋ ማውቀው ቀጥ ነው ይያስባለሁ የትኛው ቋንቋ ብታቀው ቀጥ ነው ገባ አይደለ አንድ ቋንቋ ከማውቀው ሁለት ይሻላል ከሁለት ሶስት ይሻላል እና አዎ እንግሊዘኛ ማውቀው ቀጥ ነው ልክ አማርኛ ማውቀው ቀጥ እንደሆነ ኦሮምኛ ማውቀው ቀጥ እንደሆነ ደባልቆ ማውራት ግን የውቀት ማሳያ ነው ብሎ የሚያስብ ሰው አለ እንደዛ ብሎ የሚያስበው ሰው በራሱ ማይተማመን ሰው ነው ይያስባለሁ ምክንያቱም ቋንቋ ዋናው አላማ ሐሳብን መግለጽ ነው ሐሳብን ስትገልጽ ሰው ከተረስ ከተረዳ ድረስ ሐሳብን በሚመች መልኩ ግለጽ እንጂ አማርኛ አጠቀም ኮሮምኛ አጠቀም ትግርኛ አጠቀም እንግሊዘኛ ፍሬንች ጣሊያንኛ ይደዝም ማተር የሚያደርግ አይመስለኝም የመጡበት አንግል ግን ምን ይመስላል ብሩክ አይ ቲንክ የመጡበት አንግል የሚመስለኝ ምን መሰለ አንዳንዴ ሐሳብን ስትገልጽ አንድ ቋንቋ ብቻ ተጠቅመህ ብትገልጽ ሞር የተሻለ ይሆናል ብለው ስለሚያስቡ ነው ችግሩ አሁን ቋንቋ ሌላ ቋንቋም እንግሊዘኛ መጠቀም ሳይሆን ወይ እንግሊዘኛን ብቻ ተጠቅመህ ሐሳብን ግለጽ ወይ አማርኛ ብቻ ተጠቅመህ ሐሳብን ግለጽ አይ የነሱን እንትን የተረዳውትን ነው የምነግርህ ምክንያታቸው እኔ አሳማኝ ሆኖ አልታየኝም ሲጨምር ምክንያታቸውንም አናቅም ለምን እንደዛ እንዳሉ ያው የውቀት እንትን ነው ምናምን ስላሉ ወይ ምንድነው ቋንቋኩ መሳሪያ አይደል እንዴ መቃ ምንም መግባቢያ ነው ማንነት እኮ አረ እንጃ ከማንነቴ ጋር ያይዘው ምን ቋንቋ ነው አይ በእንግሊዘኛ ደባልቄ በማውራቴ ያማርኛ ውቀት የለኝም ማለት አይደል እኔ ያቀን ያልዘርፍም ለምሳሌ ቀን ይዘርፍ ትለኝ አልዘርፍ ግን የሆነ ቀን ያም ተብትሰጠኝ ኦኬ ይሄ ሊሆን ይችላል ይሄ ትርጉሙ ላውጣለ ይችላል ሰምና የማቃቹ ሰምና ወርቅ ማውጣቸው ቅኔዎች አሉ በጣም ኮምፕሊኬትድ ይደረ ሌቭሉ እየጨመረ ሲሄድ ደግሞ እኔ ያማርኛ PhD የለኝ ማስተርስ የለኝ ላማርኛ ዲግሪ አላስኩኝ ኤቭሪዴ ግን በየቀኑ ግን አማርኛ ኮሙኒኬት ማድረግ ይችላልው ኦፍ ኮርስ ሙሉ በሙሉ ያማርኛ ቋንቋም ተናጋሪ ነኝ ግን አንዳንዴም ደግሞ እኮ አንዳንድ ነገሮች በአማርኛ አቻንትን ይሌላቸው አሉ አዎ ስለዚህ ቢኖራቸውም አንተላታቆት ይችላል ብዙ ጊዜ ማትሰማው ከሆነ አሁን ድረገጽ የሚለው ቃል ይቀላል ወይስ ዌብሳይት ይቀላል ገብቷል አባባሌ እና በዚህ ቢማረር ሰው ግን በጣም በቃ ህይወቱ ላይ ስራቷል ማለት ነው በቀላሉ ማለት ነውና አሁን እንደዚህ ብለ ስለደዳገር ብዙ ሰዎች ይናደዳሉ በዚህ እርግጠኛ ነኝ ኦሬዲ ስድብ ያዘጋጀ ሰው አለ ምናምን ነገር በቃ ራስን መስተዋት ላይ ችግሮችን በፈታ ይሻላል ሰው በምን ቋንቋ አወራ ብለ ከመትናደድ ወይ ከመትናደጅ ያንተ አማርኛ መናገር ግን ባይክ በአማርኛ ብቻ ብትናገር ግን ጥቅም አለ ሞር ሶል ሪች ልታረክ ትችላለህ አማርኛ ከአማርኛ ውጭ አንደርስታንድ ማያረግ ሰው ካለ አሁንኛ የምናወራው አነጋገር እንትን ያደርጋል ማለት አይዲያው እንዳይገባ ያደርጋል አይመስለኝም ግን ምናልባት ደግሞ በጣም ኮመን የሆኑ የእንግሊዘኛ ቃላትን እንኳን ላቅ የሚችሉ ሰዎች ሊኖሩ ስለሚችሉ ምናልባት ሙሉ በሙሉ አማርኛ ብታረጉ የተሻለ ሊሆን ይችላል እኔ ግን እንደዛ መጥየ ጨነኩ ማውራት አልፈልግም የምንናገረው ግን
80% አማርኛ አይደል? ያ 90% በላይ አማርኛ ነው። ላይክ አልፎ አልፎ አሁን ላይክ እንደጨመርኳት አልፎ አልፎ የሚገቡ ቃላት አሉ እንጂ አብዛኛው በአማርኛ ነው እናገረው። ያ እኛ ሳንሆን አንዳንድ እዚህ ሾው ላይ የቀረቡ እንግዶች በብዛት ካላቸውም ኤክስፖዠር አንጻር ውጪ ከመኖራቸው የተነሳ ወይም የተማሩት ውጭ ሀገር ነው ቀኑ ሙሉ በእንግሊዘኛ ሲያወሩ የሚውሉት የልምድ ጉዳይ ነው። የልምድ ጉዳይ ነው። ሲቀጥል ደግሞ ቀደም እንዳልከው ነው ትምህርት ቤት ውስጥ ስትማር እንግሊዘኛ ማወቅህ እንደ አንድ እንትን ነው የሚታየው። ኢቭን አንዳንድ ትምህርት ቤቶች ላይክ በእንግሊዘኛ ብቻ ኮሙኒኬት አድርግ ትባላለ። እሱ በጣም አሁን እሱ ሴንስ የማይሰጥ ነገር እሱ ነው። ያ እኮ አይ ምልህ እሱም ችግር ያለው አይመስለኝም እውነቱን ለመናገር። አይ ላይክ ለምሳሌ አንድ ሰው ሙቀኑ ሙሉ እንግሊዘኛ ብቻ እንዲያወራ ሳታደርገው እንግሊዘኛ እንዲያውቅ ማድረግ ይችላል። አው ግን የራስህንም እየተውክ ነው የራስህን አትተውም። ትምህርት ቤት እኮ ማለት ትምህርት ቤት መማሪያ ቦታ ነው አይደለ? ስለዚህ ትምህርት ቤት እንግሊዘኛ ብቻ አረግ ነው እንጂ በእንግሊዘኛ ኮመን ሆነ እንጂ በምንም አይነት ቋንቋ አፕላይ ያደርጋል። እና አንተ የሆነ ትምህርት ቤት ከፍተህ እዚህ ትምህርት ቤት በአፋርኛ ብቻ ነው ማውራት የምትችለው ብትከፍት የሀገሪቱ ዋናው ቋንቋ መነጋገሪያ አማርኛ እስከሆነ ድረስ ሌላ ቦታ አማርኛው የትም አይደባቸውም። ገብቷል? አማርኛ ይሰማሉ፣ በደንብ ያወራሉ። ከሌላ ሰው ጋር ሲገናኙ አማርኛ ነው የሚያወሩት። ከዛ ግን እኩል በዛ ልክ ደግሞ አፋርኛውንም ደግሞ ያዳብሩታል። አይ ግን እኮ አንዳንዴ እኮ ጭራሽ እንደዛ ከሆነ እኮ ምክንያቱም በአንዳንድ ትምህርት ቤቶች የተማሩ ተማሪዎችን አይተ ከሆነ ግቢ ስንማር የሚያጋጠሙን ተማሪዎች አሉ ኖርማል ኮንቨርሴሽን አንተ በአማርኛ ያወራሃቸው እነሱ በእንግሊዘኛ የሚመልሱልህ አሉ። እሱ አፋቸው ላይ ለምዷቸው ነው እንጂ እኮ እሱ ነው ችግሩ። ሳይችሉ ቀርቶ አይደል? ምን ለምድ ነው ችግሩ የሆነው? ማለት ያለበት ማህበረሰብ ውስጥ አማርኛ ተናጋሪ በዛበት ማህበረሰብ ውስጥ አንተ እንግሊዘኛ የምታወራ ከሆነ እንደ ምንድነው የውጪ ሰው ተደርገ የውጪ ሰው ስለ ከሆነ ማህበረሰብ ወጣ ያለ ያፈነገጠ ሰው ተደርገ ነው ያፈነገጠ ቃሉ ሊሆን ይችላል። አውት ምንድነው ገብቶኛል፣ ሐሳብ ገብቶኛል። እንደዛ ተደርገ ኮንሲደር ግን እንደዛ የሚያወሩ ሰዎች ማለት ነው አማርኛ ብቻ ከሚያወራ ሰው ጋር ሲያወሩ አማርኛ ነው የሚያወሩት። አንተ ጋር ግን ኮሙኒኬት ሲያደርጉ እንግሊዘኛውን አንተ አንደርስታንድ መታረክ ከመሰላቸውና እንግሊዘኛ ማውራት ከቀለላቸው በእንግሊዘኛ ቢያወሩ አንተ አይጎዳም፣ አፌክት አያደርግም አይደል? ግን አማርኛ ብቻ የሚያወራ ሰው ጋር አማርኛ ማውራት አያቅታቸውም። የኔ ኮንሰርን ምንድነው ቋንቋ አያድግም። ገባ? ቋንቋ የሚያድገው ምንድነው ሰዎች ሲጠቀሙበት። አሁን እኛ ቅኔ ማናቆ ለምንድነው? ስላልተማርነው ነው። ምንድነው ፕራክቲስ ስለማናደርገው ነው። ያ በየቀኑ የምንኖርበት ኑሮ ላይ ቀን ያንጠቀም ተረትና ምሳሌ ያንጠቀም። እኔ ሀይ ስኩል የበለጠ ቅኔና የበለጠ ተረትና ምሳሌ ቀንበረ አትሊስት በሳምንት 3-4 ቀን አማርኛ ክላስ ሱ ብቻ። ግን ከዛ ስትወጣ ግን ኮሚኒኬት የምታደርግበት ወይ ስለሚቀየር አትጠቀም። ያ ደግሞ ለምንድን ነው? የሌሎች ቋንቋዎች ኢንፍሉዌንስ ስላለበት ነው። እንደ እንግሊዝኛ ናት ነሰሰርሊ ሁሉም ቋንቋ ላይ አሁን የድሮ እንግሊዝኛና አሁን አንድ አይነት ነው አይደለም። ሁሉም ቋንቋ እንዲሁ እየተቀየረ ይሄዳል። አዎ እየተቀየረ ይሄዳል። ግን አንዳንዴ ቤዚክሱን ማናቅበት ሁኔታ አለ። ቋንቋ ደግሞ እንዲያልቅ ተናጋሪዎች ያስፈልጉታል። ካለበለዚያ ቋንቋ እየሞተ ነው የሚመጣው። ሁሉም ቋንቋ ግን ይሞታል። ሁሉም ቋንቋ ይሞታል። ተናጋሪ ካጣ ይሞታል። አት ሰም ፖይንት ማለት አሁን ማንድሪን ነው በጣም የሚነገር እሱ የሆነ ሰዓት ላይ ሊሞት ይችላል። ሊሞት ተናጋሪ ካጣ ሊሞት ይችላል። ግን መሞትንና ምንድን ነው ኢቮልቭ ማድረግ መለወጥ ምንድን ነው በታይም ሂደት መለወጥ ይለያያሉ። መበዳደር ምናምን ይሄ ቋንቋ ይወራረሳል ቋንቋ ምሉ ነው ምናምን የሚባሉ ኮንሰፕቶች አሉ። ግን ፖይንቱ ምንድን ነው የሆነ ቋንቋ ማትጠቀሙ ከሆነ ማታዳብሮ ከሆነ እንዲለወጥም እኮ በጣም ኮሚኒኬት ስታደርግበት ነው ሊለወጥ የሚችለው እንጂ እየተውከው እየመጣ ከሆነ እየጠፋ ነው የሚመጣው እየተረሳ ይመጣል። ሰዎቹን አንግል በዚህ በኩል ነው ያሉ ያሉት በእንግሊዘኛ ቃላትን የደባለቁ መጠቀም የአማርኛ ቋንቋን ወደ ውጪ የገፋው ሄድና ያ መጨረሻ ላይ አማርኛ ቋንቋ ይጠፋል። እሺ ከዛስ? አማርኛ ቋንቋ ደግሞ እንዲጠፋ አንፈልግም። በማለት እኔ ኮይኮ ነው የማይገባኝ ነገር ማለት ቋንቋ ቋንቋ ነው። እኔ ኢትዮጵያዊ ስለሆንኩኝ ከአማርኛ ጋር የተለየ አታችመንት ያስፈልገኛል ብያላስም። ግን አማርኛ እንዴ ይሄ እኮ የተፈጥሮ ህግ እኮ ነው። ሁሉም ነገር ይፈጠራል ይያልቅ ይሞታል በቃ ይሞታል። አው this is natural law እና ከዚህ መውጣት ይከብዳል ማለት አክሴፕት ለማድረግ የሚከብድ ነገር ነው። ግን with the same token እኮ I could have said እንግሊዘኛ መጥፋት አለበት ምናምን። ስለዚህ እንግሊዘኛን ማውራት አቆም። ሁሉም እንግሊዘኛ ተው ማንድሪን ይጠፋል ይያልኩ ያሉት እንዳይጠፋ ግን እንዳይጠፋ ሳይሆን አትሊስት ማዳበር እንችላለን
ቋንቋውን ተጠቅመንበት በደንብ ምክንያቱም አንዳንድ አይ ቲንክ ቋንቋዎች አንዳንድ ቋንቋዎች ለሆነ ነገር የሚመቹ ቋንቋዎች አሉ። ለሆነ ምንድነው እንዴት ልበል ለስነ ጽሑፍ የሚመች ቋንቋ አለ፣ ለቃላት መናገር የሚመች ቋንቋ አለ። ገብቷል? ለኮሙኒኬሽን ደግሞ እንደ እንግሊዘኛ የሚቀል ቋንቋ አለ። ልክ እንደዛ ይሆነ ስለለመድከው እኮ ልምድ ነው ለቋንቋ እንዲቀል የሚያደርገው። ያ ግን አንዳንዴ ለስነ ጽሑፍ የሚሆኑ ቋንቋዎች አሉ ምናምን ሲባሉ ሰምታታ ጽፍ በዚህ ላቲን ምናምን ያ ራሻኛ ልቦለዶች ምናምን በጣም አሜዚንግ ናቸው ምናምን። ያ የራሻ ፖዚቲቭ በጣም ጥሩ ናቸው ምናምን ይባላል። አሁን እነሱ ግን ያንን ቋንቋ በደንብ ማቹር ባያደርጉት ኖሮ ለዛ ነገር ላይ በቃ ይችላል። እኔ ምንም ምንይስለ ቋንቋ ቱል ነው። አሁን ለምሳሌ ከቱልነቱ አሉ በቃ ከቱል ያለፈ ለምን አስበዋለን? አንዴ ቋንቋኩ ማለት ምንድነው? በግሮሯችን ቫይብሬሽን ምን ፈጥሮ ነገር ነው። ካሰብከው ሚኒንግ የሌለው ነገር ነው አይደል? እኔ ማወራው ነገር አንተ ሚኒንግ ይሰጣል እንጂ ቫይብሬሽን ብቻ ነው። ተረዳው ልክ ገባ? እና ልክ እንደዚህ ዛሬ 200 300 አመት ለመንቀሳቀስ በፈረስ ነበር የምንጠቀመው ቱላችን። ከዛ መኪና መጣ፣ ያንን ተሆነውና ወደሚቀጥለው ቱል ተሸጋገርን። ከመኪና የተሻለ ሲመጣ ሌላ ነገር ጋር እንገባለን። ከዛ ቋንቋችንም ልክ እንደዛ ነው ማየት ያለብን። እኔ ስለ በጣም ከትልቅ ነገር ጋር ለምን ሰው እንደሚያይዘው አይገባኝም። ለምንድነው ቋንቋ ላይ እሱን ተወውና ወደ ኮሩ እንምጣ? አማርኛ ቋንቋ እየተሸረሸረ ነው ብሎ ካሰቡና የኛ በዛ ማውራት የመሸርሸሩ አካል ነው ብሎ ካሰቡ ለምንድነው እየተሸረሸረ ያለው? የሆነ ነገር አሁን ቋንቋ የሚጠፋው እኮ ያው በሚደባልቅ ሶታ አባክ እንትን ትለዋለ ብሌም ታረጋዋል። ቆምበት ምክንያት ምንድነው? ጥቅም የሚሰጥበት መንገድ እያነሰ ሲመጣ አይደል? በጣም ጥሩ ጥሩ ነጥብ። ከሰባተኛ ክፍል ጀምሮ በእንግሊዘኛ ነው የምትማረው። ከተማ ውስጥ ዙር አዲስ አበባ ውስጥ ለምሳሌ ከላይ በአማርኛ ከታች በእንግሊዘኛ ነው የሎኬሽኖቹ። ቴክኖሎጂ ተመልከት፣ ቴክኖሎጂ በሙሉ አብዛኛው በእንግሊዘኛ ነው። ታይፕ የምታደርገው በእንግሊዘኛ ነው። ይሄ ኢቨን አማርኛ የምትጽፈው በእንግሊዘኛ ነው። ኢቨን አማርኛ የምትጽፈው ኮመንት ላይ ራሱ በላቲን ሌተር ነው። እናንተ ለምን በእንግሊዘኛ ግን በአማርኛ እኮ ታይፕ ማድረግ ይችላል። አማርኛ ይከብዳል አላ በጣም ብዙ ፊደል ላይ ያለው እና እኔ ግን እዚህ ጋር ማንሳት የምፈልገው ነገር ለምሳሌ ኮሪያ ውስጥ፣ ቻይና ውስጥ፣ ጃፓን ምናምን ካየህ የራሳቸው ኪቦርድ አላቸው። የራሳቸውን ሲስተም ነው የሚጠቀሙት። ይክበድ አይክበድ አላቅም እንዴት ታይፕ እንደሚያደርጉ ኤክስፒሪየንሱ ስለሌለኝ። እኔ ያየሁት በእንግሊዘኛ ሌተር ይጽፉትና ከዛ ሲምቦሉ ይመጣላቸዋል። ለምሳሌ ሊ ከሆነ ሲምቦል ኤል አይ ሲሉ ሲምቦሉ ይመጣል። እና እሱን ይቻላልሚያደረጉ እንደዛ እነሱ ላይክ ኤቭሪ አፕሊኬሽን ሲጠቀሙ እነሱ ወደ ራሳቸው ቋንቋ ቀየረው ነው። ወደ ራሳቸው ፌስቡክ በለው ዋቴቨር የሚጠቀሙት አፕሊኬሽን ወደ ራሳቸው ቀይ። እኛ ጋር ሲመጣ ደግሞ ኢቨን ያ ኦፕሽን ያላቸው ስልኮች ነበሩ። አይዶኑ ትላልቆች ስልኮች ላይ ይኖራል አላውቅም፣ ግን ትናንሾቹ የህዳሴ ምናምን የሚባሉ ስልኮች ላይ አማርኛ ቋንቋ ትራንስሌሽን አሉ። እና የተወሰኑ ሰዎች ናቸው የሚጠቀሙት ያለን ፊቸር። ለምንድን ነው እኛ ላይክ ሁሉም ሰው እንደዛ የማይጠቀሙ? ቋንቋው እንዲያድግ ከተፈለገ መሰራት ካለበት ከዚህም ኮሩን አገኘ ነው ከዚህም ተነስተን ነው ገባ። ከአፕሊኬሽኑም ቀይረን ብንጠቀሙ ወደ ራሳችን ቴክኖሎጂ ቃል ፈጥረን እኛም እንደዚህ አንቸገርም ገባ። የሆነ አትቀላቅልም። አሁን እኮ የምትቀላቅለው መግለጽ ስለሚከብድ ነው። አማርኛውን በደንብ ስለማታውቀው ይህንን አንተ ውስጥ ያለውን ስሜት ይገልጽልኛል ብለህ የምታውቀው ቃል ስለሌለ የተሻለ ቃል ፍለጋ ካለህ ልምድ የተነሳ እንግሊዝኛ ትጠቀማለህ። አብዛኛው ቀኑ ሙሉ ስትሰራ ወይ ኢቭን የቢሮ ስራም ስትሰራ በእንግሊዝኛ ነው ኮምፒውተሩ ላይ እንትን የምትሰራው። እና እነዚህ ነገሮች ይሄዱ ይሄዱና ልምድ እየሆኑ ይሄዳሉ። ስለዚህ ቋንቋው እየደከመ እየደከመ ይሄዳል። ኤዲት ምንድን ነው? ማስተካከል። ዳግም ፍሪዝ አድርጎ ነበር። ኤዲት መቀየር ማለት የሆነ ግን ትክክለኛውን ግን አታመጣው እኮ። ያልመጣበት ምክንያት ለምን እንደሆነ ታውቃል? ገና ሲጀመር ሀተ ብሎ ሲገባ ብናስብበትና ቀይረን የሆነ ቃል እኩል ሊኖረው ይችላል። ታውቃል ይኖረዋል። በካውንት ቲቪ የመረጃ መስኮት ምናምን እኮ እሱ ነው የምልህ። አስበንበት ቢሆን ኖሮ እንደ ሀገር ደረጃ አስበንበት ቀይረ ነው ቢሆን ኖሮ ዛሬ እንደዚህ ፍሪዝ አታደርግ። ምክንያቱም ዴይ ቱ ዴይ ትለምደዋለህ። ኖቲስ አድርገህ ከሆነ የውጭ ስራዎች ላይ ስትሰራ ምናምን ራሽያን ስፒከር ምናምን ይላሉ፣ ኦር እንደዚህ አይነት ቋንቋ ስፔሲፊክ ያለው። ኢቨን ስክሪናቸውን ሼር ሲያደርጉ አይተህ ከሆነ ላንጉጃቸው የራሳቸው ላንጉጅ ነው ምናምን። እኔ እንትን ላይ አይቻለሁ፣ አንድ የቱርክ ጓደኞች ነበሩኝ እና ኮምፒውተራቸው ሲጀምር ሙሉ ሴታፕ ተደርጎ ሲገዙት እዛ ቱርክ ውስጥ ሲሸጥ ኮምፒውተሩ ሙሉ ሴቲንጉ በቱርክኛ ነው። አዎ የአረብ ኮምፒውተር ማይተ ከሆነ ሌፍት ቱ ራይት ያ እና ለሚን አይ ሚን ራይት ቱ ሌፍት ነው አይደል?
ተበላሽቶበት ምኑን ብለ ምን ውስጥ ገብተ ምኑን ታስተካክላል? ስለዚህ ሴቲንግ ውስጥ ገብቶ ለመቀየሩላ የቱ ጋን ያለው ምን ማለት ነው ይያልክ ያስተረጉንኩማት እኛ ጋር የሚመጡት ነገሮች ግን ሙሉ በሙሉ በእንግሊዘኛ አዎ። ስለዚህ ያ ነገር በጣም ከፍተኛ እንደዚህ አይነት ነገሮችም ኢፌክት አላቸው ነው ለኛ እንዲ ለምንቀላቀለው ብላም ነገር ቶታሊ አግሪ አላደርግም። አማርኛን ተተን እንግሊዘኛን ብቻ እናወራ ኦሪዮን ቋንቋ ተተን ይሁን ብቻ እናወራ ማለት አልፈልግም። ምክንያቱም መተውና ለመተው ግን አይደለም ፖይንቱ እኮ የቀለለን ተጠቀም ነው ማለት የቀለለን ተጠቀም ግን አንዳንዴ ቋንቋ ማንነትን ይገልጻል። ቋንቋ ያንተ መገለጫ እንደይታ ነው ለኔ መገለጫ አይደለም ቋንቋ ስለዚህ አገሪን መገለጫ አይደለም። ለምሳሌ ምክንያቱም ከነሱ ነገሮች ጋር ያራስን አላየም። ለምሳሌ ከአረብ የመጣ ሰው በአክሰንቱ ትለዩዋል። አዎ እኮ እሱኮ የሰው ልጅ የፈጠረው ሌብል እኮ ነው። አለ አረብ ኢትዮጵያ ምናምን የሚባሉኛ የፈጠርናቸው ፈጣሪ ሲፈጥር እኮ እነዚህን ማለት መሬቱን የፈጠረው ዋሁን ፈጠረ ግሎቡን ፈጠረ ገባ። አሁን ካለው ኡነታ ሸሽተን መኖር አንችልም። አይሆን ሃይፖቴቲካሊ ሆነ ሌብል ላይ ኮነን አይደለም ማሰብ። አሁን ባለው ሰው ሰው አንተን በዛ እይታ ላይ ይችላል። እኔ ነው ይችላል ሳይሆን እንደዛ ነው ኢትዮጵያ እኮ የኛ እሱ ዳዝ ማተር ሰው እንደዛ ያኛ። እኔ ግን ራሴን ግን የራሴ ማንነት እኮ ለራሴ ያለ ማንነት ነው አይደል? ሰው ላንተ ያለው ማንነት እኮ እሱ አንተን የተረዳበት መንገድ ነው እንጂ ማንነት አይደለም። ማንነት ማለት አንተ ራስህ የምታቀበት መንገድ አይደለም። ማንነት ማለት አንተ አንድ ለምሳሌ አንተ ሶሳይቲ ውስጥ ስትኖር እንደ ሶሳይቲ አንተ ማለት ሶሳይቲ ጋር አይገናኝም ማንነት እንዴ? ይገናኛል እንጂ አንተ ከየትም ልታመጣው አትችልም ማንነት። አዎ አንተ ማንነት ከውስጥ የሚቀር ነገር አለ በሶሳይቲ ምክንያት ኢትዮጵያ ውስጥ መወለድ ውስጥ ይቀር በቃ ኢትዮጵያዊ የሚያስፈልግ ነገር አለ። ግን ራስን ከዛ ጋር አታች ማድረግ አለብህ ማለት አይደል? ማለት አታች አድርግ ፍላጎት ከሆነ። እኔ ግን ራስን ከነዛ ነገሮች ጋር ማያያዝ አልፈልግም ነው ማለት። እኔ ራስን ማየው እንደ ዓለም ዜጋ ነው። አፌን የፈታውበት ቋንቋ ማርኛ ነው። አለቀ በቃ አለቀ። ኮንፈርተብል የሚያደርገን ቋንቋ ተጠቀመው በቃ። አዎ አማርኛ ይቀ እኔ አሁን ለማውራት አማርኛ ይቀልኛል። እንግሊዘኛ ግን ደግሞ እንግሊዘኛ ማወራባትም ጊዜ ሊኖር ይችላል። ያ ግን አሁን የተነሳንበት ሐሳብ ኢትዮጵያዊ ነው ኮሜንት ያደረገልን የሱ ከሱ ጋር በተያያዘ ስቶሪስ ኢላስንት ቋንቋ አለ ሰማን ያበለ። አይ የሱን እንትን የተነሳበትን ለአንደርስታንድ ለማድረግ ከሞከርክ ሊነሳበት የሚችለው አንድ ማህበረሰብ ውስጥ እየኖርን እንዴት ከኔ ካር አይደለም አይደለም አኮ ለነገር ከኔ የተለየ ማንነት ይኖርዋል ጀነራል ይሆነ ያስብ። አዎ የተለየ ማንነት አለኝ። ሁሉም ሰው የራሱ ማንነት አለው። ይሄንን ማወቅ አለበት። እኛ አሁን የኮሜንት ለማድረግ የሞከርን ያለ ነው እሱ በምን አንግል አይቶት ነው ያንን ኮንክሉዥን ላይ ደረሰው ለምንድን ነው እና እንጂ እሱ ይውደደን ይጥላል ይሄን ያህል ክሪቲካል ቲንኪንግ ገብቶበት አይመስለኝም። እኔ ያን ያህል ቶት ፕሮሰስ ያለው አይመስለኝም። አይ እሱን አንግል አንደርስታንድ ለማድረግ ክሪቲካል ቲንኪንግ የሚያስፈልገው ነገር አይመስለኝም። እንደዛ የሚልህን ሰው በጣም ውስን ነገሮች ናቸው። አንድ በቃ የኢትዮጵያ ውስጥ የተለመደ ነገር ነው እንግሊዘኛ የሚያወራ ሰው አይመቸውም ብዙ ሰው። በቃ ኦሮምኛ ስታወራ ብዙ ላይ ደብሮ ይችላል። ፈረንሳይኛ አስተዋራ ላይ ደብሮ ይችላል። እንግሊዘኛ አስተዋራ ደስ አይለውም። በቃ ብዙ ጊዜ ደግሞ እንደዚህ የሚደብረው ሰው እንግሊዘኛ ራሱ ማይችል ሰው ነው። እኔ አቁን ነው ምነግር ኖቲስ አድርገው በቃ ይሄንን ገባ አይደለ ኡነቱን እሺ። አዎ እና ይሄ ላይመቾ ይችላል። ይሄን የሚሰማ ሰው በቃ እኔ አገባኝም ካልተመቾ። ሁለት ደግሞ ምንድነው ከማንነት ጋር ያገናኘዋል። ኢትዮጵያ ውስጥ ተወልዶ ለምንድነው ሌላ ሀገር ቋንቋ የሚያወራው? እነዚህ ነጮች እንደዚህ ያደረጉ ምን እኔ ከሱ ጋር ምንም አያገባኝም። በቃ አላሩሲ የሚባል ሰው የነበረ የተለያዩ አረብ ሚዲያዎች ላይ እየቀረበ ስለ ኢትዮጵያ አባይ ግድብ ላይ የሚከራከር ሰው ሚዲያ ላይ ምናምን ይቀርባል ብዙ ጊዜ አስተውለ ከሆነ እና እሱ አሁን አረብኛ ነው የሚናገረው። አሪፍ ነው ግን ኢትዮጵያዊ ነው እኮ። ዜግነትና ቋንቋ ምን ያገናኘዋል? ዜግነትና ቋንቋ ምን ያገናኘዋል? መገለጫ ነው። ኢትዮጵያ ውስጥ 80 ምናምን ቋንቋ አለ። ሌላ ሰው ያመጣውን ነገር የኔ መገለጫ ሲሆን አይደብርም? እኔ አማርኛ ብቻ ስላወራው እንዴ ኢትዮጵያዊነትን አልገልጽም? እንግሊዘኛ ስለባለኩ ኢትዮጵያዊነትን አልገልጽም? አረብኛ ስለተናገርኩ አብ ኢትዮጵያዊነትን አልገልጽም? ሌላ ሰው ሀገር መጥቶ አማርኛ ቢያወራም ኢትዮጵያዊ ሊሆን ነው እሱ? ምንድነው አይደለም። አሁን እኮ ፖይንት እኮ አሁን ሐሳብን ስትገልጽ ቀደም እንዳልኳችሁ ቋንቋ እንዲያድግ መጠቀም አለብ። ስለዚህ ቋንቋ እንዲያድግ ካልተጠቀምከውና ከቀላቀልክ የልጁን ሐሳብ ሳይሆን ልጁ ያለበትን ሳይሆን እንዳልኩ ሊሆን ይችላል። እኔ ምልህ ግን ምን ታካለ ማደጉ አለ ማደጉ ለኔ ምንም የሚጨምረው ነገር የለም። ቱል ነው በቃ። ስልክ አለ ስልክ የተሻለ ስልክ ሲመጣ የተሻለውን ስልክ በጠቀም ፈልጋለሁ። አለቀ። ቋንቋንም እንደዛ ነው ማለት እስከ ተጠቀመኝ ድረስ ተጠቀመዋለሁ እንጂ እኔ ቋንቋ ነው የተወለድኩበት ሀገር ስለሆነ ላሳድገው ላስፋው ላጥበበው ምንም አያገባኝም። በቃ ከሰው ልጅ ጋር ምግባባበት ቱል መሳሪያ ነው
እንደ መሳሪያ አጠቀመዋለሁ ከዛ ያለፈ ለኔ ምንም ጥቅም የለውም የትኛውም ቋንቋ በቃ አማርኛም ይሁን ትግርኛውም ይሁን ኦሮሞኛውም ፈረንሳይኛውም እንግሊዘኛውም ታዲያ የፈለከውም ቋንቋ ማለት ነው ሶስት የኖርክስ ቱል በቃ እንደ መሳሪያ ለአማርኛ ነኝ በደንብ የምጠቀምበት ምክንያት እንደ መሳሪያ በደንብ የሚያገለግለኝ ኢትዮጵያ ውስጥ ስኖር አዲስ አበባ ውስጥ ስኖር አማርኛ ስለሆነ አማርኛ አጠቀማለሁ እንጂ ኢትዮጵያዊ ስለሆንኩኝ ምናምን ሰው ማለት መርጠኩ አይደለም ኢትዮጵያዊ እንኳን ስለተወለድክ ነው አይደል እንዴ በቃ እዚህ ተወለድክ አማርኛ ቻልክ በቃ አለቀ ከዛ በኋላ እዚህ ስትወለድ መግባባይ ዋናው ቋንቋ አማርኛ ስለሆነ አንተም አማርኛ ቻልክ ከዛ ያለፈ ሚኒንግ የለውም እኮ ማለት ተጨማሪ ኮመንት ካላችሁ እዚህ ላይ ላይክ የመጡበትን አንግል በደንብ ዲስክራይብ እንዲያደርጉልን እንፈልጋለን እና ሪፕላይ ከደብራችሁ ምንም ማድረግ አልችልም ይሄ አመለካከቴ ነው ሪፕላይ ማድረግ እናረጋለን እዚህን ኮመንቶች የመጡበትን ሐሳብ ለማየት እንሞክራለን ከዛ በተጨማሪ ግን አንድ ለመጨመር አዎ ስድቡን ያዙት አዎ ስድቡን ያዙትና አለ ኢትስ ጀስት እናወራበት ችግር የለውም ሐሳባችንን ካስቀየራችሁን ከዛ እንደዛ ነው እናከብራለን እንለማመዳለን ከዛ በኋላ አማርኛ ብቻ ለማውራት ወይም ሌላ ኢትዮጵያ ቋንቋዎችን እየደባለቅን ማለት በጣም ምንም ብለም በጣም ደስ ይለኛል ብዙ ቋንቋዎች በተለይ ምንችለውን ቋንቋ በቂ ነው ብዬ አላስብም ግን እንደ ኢትዮጵያዊ ማለት ቱሊ መስለኝ ለምሳሌ ብሩክ በሰራ አጋጣሚ ለ6 ወር ወይም ለአንድ አመት ጅጅጋ ተመደብክ እንበል ወይም ዛዛ ያለውን በደንብ መልመድ አለብን አዎ ከዛ የሆነ ቀን ላይ አንድ ሰው ገሄደ ምሳል በላውጣ ከዛ ይነግራል ምግብ እንደስንት ነው ማለት ይሄ ነው ይላል አሃ እሺ ቡና መሳሪያውን ያስተማረን እንዴት እንደምትጠቀመው ቡና ማያዝ ስትፈልግ እንደዚህ ነው አሃ እሺ ወይም ደግሞ ራስህ ዝም ብለህ ሄደ ምንም ባታቁል ሄደ እንደዚህ ትላቸዋል እሱም አንድ መሳሪያ ነው እኔ ፈልከው አዎ እዚህ ቃላቶቹን ይጠሩ ልክ ህፃን እንደሚማረው ማለት አሃ ይሄ ነው ከዛ የሚቀጥለው ቀን ውሃን አትረሳትም ማለት አዎ ውሃን ትላለህ ሜቢ ለአንድ ሳምንት ሽሮ ብቻ ተበላለ ምስርን እስክትማር ድረስ በቃ ከዛ መሳሪያውን ሞር እየለመርኩ ተቃቀሙን ያ ኢትስ ጀስት ሌላ ምንም ትርጉም የለውም አይ ሌላ ትርጉም የለውም ሳይሆን ሌላ ትርጉም ምን ይኖረዋል መሰለ ለምሳሌ አንድ ማህበረሰብ የሆነ ፌዝ ላይ ነበርውን እንት ሊነግር ይችላል ምክንያቱም እሱ ሂስቶሪካሊ ያ እኛ እንደ መሳሪያነቱ ያ መሳሪያ ኮማንድ ነው ግን ያንድ ማህበረሰብ ይገልጽልሃል በሆነ መልኩ ለምሳሌ የሆኑ ፌዝ ላይ ያሉ ሰዎች የሚጠቀሙት ያራዳ ቋንቋ የራሳቸው የጨመሩት አለ ፍንዳታ ምናምን የሚባሉ ቃላቶች አሁን ማብራት ጠፍቶ ነበር ብሩክ ወይ ጀምራል ኦኬ ወሳብ ስለዚህ ምን ብለ ነበር ያቆምከው አይ ቲንክ ሲሆነ ስለ ፍንዳታ ምናምን ይያልኩ ነው ምን ለለ ነው ቋንቋ ሌላው ቢቀር በአንድ ቦና አካባቢ የነበረውን ያንድ ማህበረሰብ ያስተሳሰብ ያኗኗር እንትን ሊገልጽልህ ይችላል ስለዚህ ጀስት ከመግባቢያነቱ ከቱልነቱ ባለፈ የሆነ ሶሳይቲ ሪፍሌክሽን ነው ለምሳሌ ትዚልሃል ባለፈው የኔማር ካይቭ ላይ እንትን የነበረው ስሞች እንዴት ማህበረሰብና ጊዜን ሊገልጹ እንደሚችሉ ለምሳሌ አብዩት ምናምን ታፈው መሰለኝ አይደለ አብዩት ሌላ ነው ምና ሌላ አሸብር አሸብር ምናምን የሚሉ ሰዎች የደርግ ጊዜ ስሞች እንደዚህ አብዩት መንግስቱ ምናምን መንግስቱ ምናምን ያ ከሊደር ስሞች ጋር የተያያዘ ነገር ምናምንና ገባ አሁን እነዛ ስሞች አሁን በደርግ ጊዜ የነበረውን የሰውንትን ይገልጻል ገባ አማርኛ ስለሆነ ቋንቋው ማለት አማርኛ ስለሚናገሩ ሌላ ስም ግን ተፋብኝ ታውቃለህ ከአብዩት እጪ እኔ ራስ ረሳው ብዙ ነበር አብዩት ኮሜንት ላይ ደርጉ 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 እነት አለ እንደዛ የሚባል ሌላ ምን አለ ኢቭን ቦታ ላይ ይላል ለምሳሌ አሸብር አሸብ እንትንስ እሺ ለምሳሌ ጥሩ ፖይንት አነሳ እንደውም ስለ ስም ስታነሳ እንትን ዘቢደር ዘቢደር እሺ ዘቢደር የሚባለው ስም አሁን የሴት ስም ነው አይደለ ግን ዘቢደር ስትል ማስኩሊን ነው እንትኑ አይደለ ይሁን ዘቢደር ተራራ ምናምን ነው አይደል አይ ዘብ የሴት ስም የሰው ስም ነው የሰው ስም ነው ዘቢደር ማለት ግን ዘመድ ቃሉ ስትለው ዘብ ይደር ስትል ለወንድ ልጅ ያልከው ሴት ብትሆን ዘቢደሪ ነው የምትለው ዘቢደሪ ነው ግን ለሴት ስም ያንን ስትሰጥ ዘቢደር ብለ ለሴት ስም ያንን ስትሰጥ ቆንጆ ከመሆንሽ የተነሳ አንቺን ሲጠብቅ ዘቢደርልሽ አዎ ጥበቃ ይደርልሽ እንደማለት ነው ዘመድ እንዳለ ዘቢደር አሁን ይሄ በጣም ደስ የሚል የሆነ እንትን አለው አይደል እሺ ስለዚህ ቋንቋ ላይክ ከቱልነቱ ባለፈ እንደዚህ አይነት እንትኖችን የመግለጽ ፓወር አለው በያስባሉ ግን ሁሉም ቋንቋ አለው አይ ላይክ በእንግሊዘኛው ቢሆን ይኖራል ማለት ዩ ኖ እሱማ የለም ይያልኩ ሳይሆን ግን እንግሊዘኛው የሚገልጽበት ወይና አማርኛው የሚገልጽበት ወይ አሁን ለምሳሌ እንግሊዘኛው ዘቢደርልሽ ላይል ይችላል
በሴኩሪቲ ይጠብቅሽ ምናምን ሊል ይችላል። በካሜራ ምናምን ጃፓን ውስጥ ብትሄድ እንደዛ ሊል ይችላል። ገባ? በሮቦት ይጠብቅሽ ገባ? ዘቢደር የሚያስብለው አኗኗራችንንም ስለሚገልጽ ነው። እንግዲህ ያው ቋንቋ ላይ ያለ ይህን ያለ ካልን ሁላችንም ኦፒኒናችንን ካስቀመጥን እናንተም የራሳችሁን ኦፒኒን ደግሞ ኮሜንት ላይ ንገሩና የሚቀጥለው ዙር ላይ እንገናኛለን። ከዛ ሌላ ደግሞ በጣም ኢሪቴት የሚያደርገኝ ነገር ምን መሰለ ኮመንት ላይ በጣም ኢሪቴት አጂን ያጣመርኩትን ስለሚያናድደኝ ነው። ምን እንደምትል ገብቶኝ በቃ አበሻ ሲባል ኮፒ ከማድረግ ወደ ኋላ አትሉም አይደለ? እንደዛ ብሎ የጻፈው ሰውዬ ራሱ ቲክቶክን መጠቀም ኮፒ አድርጎ ነው አይደለ? ሌላ ፈረንጅ ተጠቀም አይቶ ኮፒ አረግና አያፍርም ታውቃለህ? አንተ ስትሰራ ያንተ ኮፒ ነው እሱ አይደለም? ማን አልጋው ላይ ተኛለ? ኬስ በኩል አምጥቶ ነው አዲስ ነገር ክሬት ማድረግ ሁሉ ያለብን? ምንድን ነው ክሬቲቪቲ የለብም? ሲጀመር አዲስ ነገር የሚባል ነገር እኮ ኤግዚስት አያደርግም። አይደለ? ካሰብክ መጽሐፈ መክብብ ምን ይላል? ከፀሐይ በታች አዲስ ነገር የለብኝ። ምንም ሁሉም ነገር ኦልሬዲ አለ። ኮፒ ያደርግ እና ወደ ስራ ላይ እስክናውሎ ነው ማለት። እንዴት ነው አይዲያ ኦን የሚያደርገው ሰው አለ? ሜቢ ኮፒ ያደረጉ የሚሉት ቀድሞ ከሰራው አንፃር ቀድመ ከሰራ በቃ ይሄ እኮ ማለት የመጀመሪያ ፖድካስቱን የሰራው ሰውዬ በአለም ማን እንደሆነ ሁላ ታውቃለህ? ሬዲዮ ፕሮግራም ነው ኮፒ ያደረገው እሱ ራሱ። ከሬዲዮ ላይ ወደ ፖድካስት ቀየረ። ግን ይሄ እንትን ለፖድካስት ብቻ ሳይሆን ለተለያዩ የኢትዮጵያ ቲቪ ሾዎችም ነው አፕላይ ያደርገው። እኔም እንደዛ አስብ ነበር። ኮፒ ለምን ያደርጋሉ? ኢቢኤስ ላይ ያሉ ሾዎች ለምሳሌ አንዳንድ ሾዎች ምናምን ኮፒ ፔስት የተደረጉ ነገሮች አሉ። እና እነዛን ነገሮች ሳስብ ላይክ ለምንድን ነው ኮፒ የሚያደርጉ? ክሬቲቪቲ የላቸውም ወይ ምናምን በያስባሉ። በሆነ መልኩ ስታስበው የሆነ ክሬቲቪቲ የራስህን ነገር መጨመር አለብህ በያስባሉ። እንደመጣ ከዛ ያለው ነገር ወስደ እዚህ ቋንቋ ብቻ ቀየረ ብታቀርቦ ከሆነ አይ ቲንክ እኛ ያረግነው እሱ አይደል? የፖድካስት አይዲያን ከውጭ አገር ወሰድንና ቋንቋ ቀይረን በአማርኛ ያቀረብን። ያ ቴክኒካሊ ያደረገ እዚህ ኮፒ ያደረገ ነው። አሁን ይሄ ዲስከሽን ወደ ምን እንደሚወስደን ታውቃለህ? ወደ ቀደመ ያወራ ነው አይዴንቲቲ ወደሚለው ኮንሰፕት ይወስደናል። ኮፒ ሚለው ኮፒ ያደረግን ነው ብለን እናስበው። አሁን አሜሪካ ውስጥ ሌላ ሰው ያንን ነገር እንትን ቢል ኮፒ ያደረገው ብለን አናወራም። እዚህ ያለን ሰዎች አሃ የውጪ ስለሆነ ነው የውጪ ስለሆነ ግን ኮፒ ያደረግን ነው ቢለው አላ ምን ያህል ከራስ ጋር ሁላ እንደሚያጋጭ ስታስበው ማለት ነው። ግን አሁን እሺ ኢቢኤስ ላይ ምናምን የሚቀርቡ ነገሮች ለሰውን ለማዝናናት ይቀርባሉ። ዋናው አላማ ሰውን ለማዝናናት ቢሆንም ትርፍ ነው። በቃ ለፕሮፊት ነው የቆመው። ገባ? እዛ ጋር አንተን ያዝናና እሱም ማትረፍ ነው የሚፈልገው። እና ሌላ በጣም ፌር ነው እንጂ እና ሌላ ሀገር ቴስት የተደረገ ነገር ሆኖ ካዋጣ እዛ ሀገር ያለውን ሰው ካዝናና ፈንደመንታሊ ሰው ልጅ ነው። አንድ አይነት ነገሮች ነው የሚያስደስቱን፣ አንድ አይነት ነገሮች ነው የሚያስጠሉን ምናምን ነገር እና እዛ ቴስት የተደረገውን ነገር እዚህ መልስ አምጥተ ለኢትዮጵያ በሚሆን መልኩ ብታቀርበው ኮፒ አረቅ ኦፍ ኮርስ ኮፒ አረቀው ሶ ዋት ግን ህዝቡ እስከ ተቀበለው ህዝቡ እስከ ተመቸው ድረስ ለኢትዮጵያ በሚሆን መልኩ ማለት ቋንቋ መቀየር ብቻ ነው ወይስ እሱ ብቻ ሊሆን ይችላል በቂ ሊሆን ይችላል? ምክንያቱም አንተ እኮ አሁን ለምሳሌ አይ አሜሪካን አይደል ነበር መጀመሪያ እንደዚህ ኮፒ አረቅ ነው አይደል ይመስለኛል። አሜሪካን አይደል ኢትዮጵያን አይደል ብሎ መጣ እና አሜሪካን አይደል ስንት ሀገር አለ? አረብ ሀገር አለ ምናምን አይደል አለ ምናምን አለ እና እነ ዚሆነን የአሜሪካን አይደልን እናይ ነበር። ገባ? ያዝን ስለሚያዝናና ማለት ይሄ ነገር እኔ የሚመስለኝ በቃ የሆነ ስንማር ልጅ ያለ ምናምን ኩረጃ ምናምን ለምድ ነው። ኩረጃ እኮ በጣም ጥሩ ነገር እኮ ነው ማለት ስለ በጣም ጥሩ ነገር ነው። ካልተ ያስከበት ብሏል የቀድሞ። አይ ያው ያንተ ያልሆነ ነገር የኔ ነው ብለማቅረብ ሳይሆን ኩረጃ ተመረ የተሻለ ነገር ማቅረብ በጣም ጥሩ ነገር ነው። ሰው ልጅ እንደዛ ነው የሚያድገው ነው። የለም እንዴ በጣም ኩረጁ ጥሩ ነገር ነው። ግን ፈተና ላይ ማለት አይደለም ያ ከላይፍ ነው። አዎ ኮርጅና አንተም እንደዛ ከዛ ሰው እኩል ወይም ይቻለ ለምሳሌ ኮክር የሆነ ሰው ለምሳሌ ማት ሆምወርክ አምድን ነው ኤክስፕላኔሽን ያለው ዲስክሪፕሽን ያለው ማት ሰርቶ ከሱ መልሱን ኮርጀ በራሳ በደንብ ጥርት አድርገ ከሰራው ይመጣል ማለት ነው? አይመጣም። ኩረጃ ማለት በራስ ቀይርከው ኮፒ ነው። ያው ዞሮ የራስን ክሬቲቪቲ ለምን አትጠቀም? የራስን ቀለም አትጠቀም? አንተ የሰራሁን ማት አይቼ ኮርጄ አንደርስታንድ አድርጌ ያንን ብደግሞ ማን ተጎዳ? ኤግዛክትሊ እሱ ነው። እኔም ተማርኩኝ። ግን አንደርስታንድ ሳታደርገው ኮንሰልክ ነው ችግሩ። እሱ ነው ችግሩ። አንደርስታንድ ሳታደርገው ጀስት ፋይናል ሪዛልቱን ለማግኘት ብቻ ለመገልበጥ ሲሆን ችግር ይሆናል። ግን እንደዚህ ያቀረብክ ሲሆን ደግሞ እንዳልሆነ ያስታውቃል። ለሾው ግን ለመገልበጥ የሚሆነው እኮ ላይክ የነሱን ትራንስሌት አድርገህ ካቀረብክ
አሁን ለምሳሌ ፊልማቸውን በቃል ቋንቋን ብቻ ቀይረል እንግዲህ አሁን ካወራ አይቀር ግን እንደዛም ቢሆን እሱም መጥፎ ነገር አይመስለኝም በቃ ሆነ ሌብል ሚተረጎሙ ለበሰለ መጥፎ ነገር አይሆንም አሁን ፊያለበት የምደግፍበት ለምሳሌ መጻፎች አሉ ሚተረጎሙ የመጻፎች አሉ በቃ ሙቪ ተተርግሞት አቃና ማለት እንትን አሉ አይመስለኝም ማለት እሱ ያለም መሰል ለምሳሌ የሆነ የኮሪያ ፊልም አለ አይደል ለውሳኔ ተዚህ ይላል አይደል ለምሳሌ ኦ እስከነ ታሪኩን ወደ አማርኛ ከዛ በኋላ አትሊስት ተለስ ለምሳሌ መጽሐፍ ትርጉም ሲኖር በእንግሊዘኛ ከሌ የሚባል ጽሑፍ የጻፈው እንደዚህ ይባል መጽሐፍ ምንም እንትን ሳይሰጥም ነው ሪኮግኒሽን ሳይሰጥም ነው ይመጣል ሪኮግኒሽን እስከሰጠ ድረስ ግን ትክክለው ይኮርጅ ምንም ችግር የለውም ለኢትዮጵያ ህብረተሰብ እንደሚሆን አርጋ አቅርበው እኔ ሁሉም ፊልም ኩኩረጃ እኮ ነው ማለት ፊልም መጀመሪያ የሰራው ውስጥናቸው እኮ አይደል እንዴ የትኛው ፊልም እንኳን ማለት ይሄ ማይክል ቤይ የሚሰራው ትራንስፎርመርስ እንኳን ብታዩ ክሪስቶፈር ኖላን እና የሚባሉት እንኳን ቢሰሩ የነሱም ግልባጭ ነው አንድ አይነት ነው ታሪኩ ፊልም ሁሉም ኩረጃ ነው እና ያንን ኩረጃ መታቀርብበት መንገድ ነው ካስቱ ነው የሚቀየረው ካስቱና ያፕሮቱ አካሄዱ ነው እንጂ ኢትስ ዘ ሴም ቲንግ ዴርስ ኤ ጉድ ጋይ ዴርስ ኤ ባድ ጋይ አሁን እኔ ማርቨል ሙቪ ገና ትሪለሩ ነው እቺ ነግራለሁ ምንድን የተበቃ ኮንቨርሴሽኑ ብቻ ነው የሚለያይ ለሃይፕ ብቻ ነው የምታየው እና ቴክኖሎጂው ሊያስደንቅ ይችላል በቃ ኮሜንቶቹ ላይ ለመመለስ የፈለግንበት ምክንያት አክቹሊ አንደርስታንድ ያደረጋችሁበት ነገር ችግር አለበት ብለን ያን ነገር እንድትቀይሩ ስለፈለግን ነው እና ኮፒ አርጋችሁ አርና ምናምን ትላላችሁ ከዛ ግን ሁሉም ነገር ኮፒ ነው no language ለምሳሌ ቋንቋ አማርኛ የለመርከው ከቤተሰቦች ኮፒ አርጋ ከነሱ ኮፒ አርጋ እነሱ ከቤተሰቦቻቸው ኮፒ አርጋ ነው መኪና አይነዳም ማለት ነው ያሰውዬ አረ መኪናም ኮፒ አርል በግሩዳ everything is copy እሱንም አይደም ሰው አይተኮ ህፃናት እኮ በባራት በዳዴ ነበር የሚሉት ኮፒ አርጋው እንደውም ከት ማረክ መጥፎ ነው ካሰበ ኮፒ ብታረክ ይችላል አይ እንደዛ የሚሉ ሰዎች እንግዲህ ያው ህፃን ባይ ኔቸር ሰው የሚሄደው barefoot ነው walk ነው የሚያደርገው ያ ስለዚህ ወክ ያደርጉ ከፈረስም ከነዱ ፈረስ ከማን አይተው ነው ሰው ሲጋልብ አይተው አውሮፕላን ይሰራ ነው ከእንትን ከወፍ ኮርጀን አሁን መኪና እዚህ ሀገር ቢገጣጠም ወይም እዚህ ሀገር መሰራ ቢጀምር ኮረጃችሁ ልንባል አዋ እንባላለን ግን አው ያልኮረጀም አለ አገባ ሳይኮርጅ እኮ ቁጭ ብሎ ይወል ኮርን ሀብ ላይ ሚውል ሰውም አለ ገባ አይደለም ብትኮርጅ ይሻላል እንደዛ ለምናቶም ልጅ በቃ እንደዛ አባለን በጣም ብዙ ሰዎች አሁን አንተ ለምሳሌ እንደዚህ አይነት ሰው ለምሳሌ አንተ ሰው ናይዛሬ ቪዲዮአችን ኤን ይመስላል ኮሜንቶች ላኩልን በደንብ ላኩልን እንደዚህ አይነት ሐሳቦች ላይ ካሁን በኋላ አዲስ ሴክሽን እናዘጋጅላችኋለን ኮሜንት ላይ የምትጽፉትን ነገሮች ይያያል አድሬስ ለእዛ ላይ ሪፕላይ እናደርግ አንጽፍ አድሬስ ግን እናደርጋለን በደንብ እንደዚህ ሰፋ አድርገን 30 ደቂቃ እናወራበታለን ምክንያቱም እድለኛ ከሆናችሁ እናንተ ቶፒክ ሊሆን ይችላል አንዶም አዘጋጅቼ ነበር ስክሪንሾት አድርጌ ምናምን ስም እየጠቀስኩላ አላወራ ነበር ግን እናወራለን እሱንም እንሰራ ስማቸው ያው ዩዘር ኔም ስለሆነ ችግር የለውም እሱም እስቲ ዩዘር ኔም ስለሆነ ብዙ ማተር የሚያደርግ አይመስለኝም ችግር የለውም ምንም ችግር የለውም ዩዘር ኔምን ብንጠቅስ ያው ፎሎ ቢያገኙ ነው የሚመቻቹ ሰዎች ሊኖሩ ስለሚችል አዎ እነት ነው we can do that namaste hey namaste yeah na yefellegachutun qonqwa tetekemu debalqachu de fellegachu tebetra qonqwa le gin and neger ressaw taqalle amarinya andisfafa menfelku kone lemin etiopia ust yalu lelos qonqwoch bamarinya fidel lisaf begis fidelat indisafu enten atararqu lehzb liafaj no like ye latin fidel ke nya englizenya amar letter debalqachu debalqachu kone like 90% በእንግሊዘኛ ያወራ በአማርኛ ያወራ በአማርኛ ያወራ እንግሊዘኛ አስገባችሁ አንድ ቃል አስገባችሁ ያላችሁ ሰዎች ተብሊ ወረድባችሁ ሂዱና አናግሯችሁ በግዕዝ ሌተር ጻፉ ለምን በባዕር ቋንቋ ተጽፋላችሁ ያኛችሁ ያኛ ሆነ ነገር ያኛ ነው አሁን ያስፈጃ ገባ ለኔ አይደለም እኔ አይደለም ያልኩስ በሏቸው ነው እናንተ እርስ በርስ ተነጋገሩ የለውበትም እዚህ ውስጥ ከደሙ ነጻሪም ብሏል ግን ሌሎች ቋንቋዎች አወላይትኛ ምናምን እንዴ ነው የሚጻፉ በእንግሊዘኛ ሌተር ያሳያል ያው የምር ነው ያ ያ ጉራጊኛ ባይ ዘ ወይ አሁን ወደ አማርኛ ሌተር ይመጣ ይመስለኛል ወደ አይ እሱማ በአማርኛ በግዕዝ መሰለኝ ድሮም ይጻፉ አዳዲስ ለምሳሌ ጉራጊኛ ቋንቋ ውስጥ ያሉ ድምጻቶች ፊደል የሌላቸው ነበሩና እነሱን ፊደሎች ከተመሳሳይ ለምሳሌ ከቤት ሆኖ ግን ከኩ ምናምን ስለሌለ ከሆነ
የሆነ ቅጥያ ጨምርህ ልክ ነው ምናም ይሉት እሷን ያመሳሰሉ የሆነ ፖስት አይቼ ነበር ነው እሱንም በዛው አው ደስ ይላል አው ማለት እንደሚመቻቹ አወሩነቱን ለማናገር እንደሚመቻቹ ጻፉ ዋድ ነው ሐሳባችሁን በሚትፈልጉት መልኩ አስተላልፋችኋለሁ ከዛ ያለፈ ትርጉም ይለው እንዲያድግ ደግሞ የሆነ ቋንቋ እንዲያድግ ሁላችንም ኃላፊነት አለብን ከምን እንደገማቹ ነገሮች ይጀምሩ ስለዚህ ማሰብ ያለብን ኢቭን እንዲያድግ እኮ ከፈለግን አማርኛ ነው ቴክስት ላይ መጻጻፍ ያለብን አሁን ይከብደኛል አሁን እኔ እንዲህ ሰዓት ይፈጅብኛል እንጂ አንተ ኦኬ ብዬልክልህና እሺ ብዬልክልህ እንዴ እዛ ጋር ጉግል ኪቦርድ ላይ ድሮ ማድረግ ትችላለህ እኔ ቋንቋ ማለት ሐሳቤን ነው ማስተራለፍ ፈልገው እንዲህ ያልኩ ጻፍ እንዴ ኦኬ ብዬ ራሱ ከሰጥላ ስለሽን ይጨምርልኛል ያልኩ ያሉት እንዲያድግ ከተፈለገ ሁላችንም ሐላፊ እንደዛ ነው ማድረግ ያለብን ከዛ ነው የሚጀምረው ከተፈለገ ነው ግን ለማስመሰል ብቻ አዚዮ አማርኛ ብቻ ተጠቀሙ እንደዚህ 30 ደቂቃ ሙሉ ስንት ነገር ተወርቶ አንተ ከዛ 30 ደቂቃ የወሰድከው ፖይንት እንግሊዘኛ እንደዚህ ቀላቅሎ አልኩህ አንተ ጤነኛ አይደለም እግዚአብሔር ስለዚህ አሁን ሁሉ ሰዓት 30 ደቂቃ ሙሉ ሰምተህ እንግሊዘኛ ማዋራቱ ብቻ ነው ኖቲስ ያረከው እሺ ላይ ዛሬ ኤፒሶዳችን ለማንኛውም ፍቀናል በደንብ ፍቀናል ለማንኛውም we love you እና ሰብስክራይብ አድርጉ ምናምን ላይክ አድርጉ ለሰዎች ተናገሩ እንደዚህም ብለው ሳያቁም ያሁዱ ሰዎች አላችሁ ያላችሁ ተናገሩ ለሌላ ሰዎች አዎ ግን ስሟቸው እንደዚህ የሞከሩ ነው ምንም ቢበጠረቁ እኛ ምንም ሳናቀም እናወራው እናንተም የምትሉትን ብንሰማ ደስ ይላል እናንተም ምንም ሳታቁ ነው ኮሜንት ብታረጉት በቃ ሁላችንም እንደዛ ነው ተቻችለን ባይዘ ያ ያለም ትልቁ ሚስተር እኮ ሁሉም ሰው እንደሚያክት ያደርጋል እንጂ ማንንም ያቀሶ የለማ ትልቋ ሚስተር ቺነች ፕሪቴንድ ነው እናረጋው እንደምናቅ ሁሉም ሰው አቂ ይላል እኛ ግን አቂ አይደለም ይያላችሁ ቢያንስ አምነናል አምነናል እኛ አቂ አይደለም የመሰለንን ነው የምናወራው እናንተም ደግሞ የሚመስላችሁ ንገሩ ሰው በቀጣይ ሞር ለመማር ፍቃደኛ አንድ የመጨረሻ እንትን ኮሜንት ባለፈው አንድ በጣም ደስ የሚል ክሪቲሲዝም ተነግሮ ኮሜንት ሰጥቶኝ ነበር ክሪቲሲዝም ሳይሆን ኮሜንት ሰጥቶኝ ነበርና እኛ የምናረጋቸው ኮንቨርሲስ ሂስ ሂስ እና እኛ የምናረጋቸው ንግግሮች ውይይቶች እኛ ብቻ አውርተን እንድንተው ሳይሆን እናንተ ፕሮሰስ እንድታረጉ ጭምር እኛ አውቀን ወይም ይሄ ትክክል አለንላችሁ ሳይሆን እኛ የምናይበት አንግል በዚህ በኩል የተለየ ሁሉም ነገር ፐርስፔክቲቭ ነው በተለየ አንግል ልታዩት ይችላልና የራሳችሁን አንግል ኮሜንት ላይ ጻፉልን we want to know your በጣም ደስ ይላል ማወቅ እንፈልጋለን እናንተ በጣም ደስ ይላል በጣም ደስ ይላል ዳግም በዚህ ልዝጋ አንግል በአማርኛ ምንድን ማዘን ማዘን የትኛው አንግል አንበሳ ለማንኛውም ሰብስክራይብ ላይክ ኮሜንት አድርጉ እሺ ይመቻችሁ ቻው